እንግዲህ መሬታችን አንግሳኛለች ንግስተ ነገስታት ብላኛለች ብላ እንግዲህ ውሶ ይከተላታል። ይሄ ትንሽ ለኔ ለመዋጥ እጅጉን ይከብደኛል። ከዚሁ ከንግስና ጋር ደግሞ በተያዘ መልኩ ምትናገራቸው ትንቢቶች ብዙ ሰው እንዲከተላት አርጓል። ግን አሁን ፈር ይለቀቀ እየመጣ ነውና እንደውም ቤተክርስቲያናችን እቺን ሴት አንደበቷን ማዘጋት አደብ ማስገዛት አለባት። የቤተክርስቲያንን ስርዓት በጋሃድ እየጣሰች ቅዱሳን ጳጳሶቻችንን እየሰደበች ጥሩ መምራንን ያውገዘች ነውና ያለችው እንዳየሽ እኮ ትንሳኤን አክብራለች። ይሄ አስበለታለችና እንግዲህ መጻፉ ለዚህ ለተላላፊ በሽታ በቤተክርስቲያናችን ይጣቀማል ተብሎ አባቶቻችን እንግዲህ ለኛ ያስተላልፉልን ትልቅ የጸሎት መጽሐፍ ነው። ወሎ ማለት ወሎ ውስጥ መቂት ወረዳ ውስጥ የሚገኝ ብዙዎች የሚያቆት አንድ ታላቅ ገዳም አለ። የአቡረ አሮን መንከራ የሚባል ታላቅ ገዳም አለ። በዛ ገዳም ታላቅ ወረርሽኝ ተከስቶ በጣም የሚገርምሽ 1400 ሰዎች በዚህ በወረርሽኝ አልቀው ገዳሙ እስከ መዘጋት መናንያኑ እስከ መበተን ዓለም እኮ ይሄ የሚቋት ነው። ያው መዳኒቱን ለማግኘት ነው አይደለ? አግኝተናል ያሉትን ሰዎች ምን አለ ቢሰማቸው? እንደምታየው ፈረንጆቹ እግዚአብሔር የለም ብለው ወደ ወቀታቸው ወደ ሳይንሳቸው አይደለ ተው ፈጣሪን ክደዋል። የራሳቸውን የሥጋ ወቀት የሥጋ ጠበብ እየተከተሉ እና አሜሪካን በትመለከቺ በቤተ መቅደሳቸው ወንድ ለወንድ ሴት ለሴት ይያጋቡ። ይሄ ትውልድ እንግዲህ በሁለት ነገር ታስሯል። አንደኛ በዚህ በመናፍስት በቁሙ የታሰረ እንግዲህ ሰው ያላወቀለት ሰው ያልተረዳለት እግዚአብሔር ብቻ የሚያውቀለት ትውልድ ነው። አሚን እንኳን ሰላም ቆያችሁ። ያው ባለፈው እንግዲህ በሌላ መጽሐፍ ተገናኘን። አሁን ደግሞ ወቅታዊ በሆነው ጸሎተ ንድራ መጽሐፍ ተገናኘንና እስቲ ስለ መጽሐፉ የተወሰኑ ሐሳቦችን አካፍል። እንግዲህ ጸሎተ ንድራ አሁን እንግዲህ ትላንት ነው ታትሞ ለገበያ የቀረበው። ከዚህ በፊት ግን ያው ገበያ ላይ ነበረ በትንሹ ታትሞ ጠፍቶ ነበረ። እኔ እንደገና ያው ግዕዝና አማርኛ ለግዕዝ ቋንቋ ተጠቃሚዎች እንዲሁም ደግሞ ለአማርኛ ተጠቃሚዎች ለሁለቱ በአማካይ ኩል እንዲጠቀሙበት አንድ ላይ በግዕዝና በአማርኛ ተደርጎ የታተመ ነው። እንግዲህ መጽሐፉ ለዚህ ለተላላፊ በሽታ በቤተክርስቲያናችን ይጣቀማል ተብሎ አባቶቻችን እንግዲህ ለኛ ያስተላልፉልን ትልቅ የጸሎት መጽሐፍ ነው። ኮሮና መግባቱ ነው ይሄ መጽሐፍ ድጋሚ በራሱት ያው ሌላ ነበር ከዚህ በፊት ጻፈው ድጋሚ ነው ያሳተምኩት። እንግዲህ እንዳልሽው በዚያው በማህበራዊ ድረገጽ ብዙ ሰው ስለሚያቀኝ ስለሚጠቀምም ብዙ ሰው እየደወለ ከዚህ ከበሽታው ጋር በተያዘ ከጭንቀትም ከፍርሃትም የተነሳ ምንድነው ቤተክርስቲያን ያላት መፍቴ ለዚህ በሽታ መከላከያ እንደው ሳኒታይዘሩ ምንድነው ያሉ ብዙ ሰው ይጠይቀኛል። ከዛ በኋላ ያንን ነው ጥያቄ ለመመለስ ብዬ መጻፉን ከዛ ፈላልጌ አግኝቼው ከግዕዝ ወደ አማርኛ ተተርጉሞ ያው እንዲህ በመታዩ በአማረ መልኩ ለህዝቡ እንዲዳረስ ያደረኩትና ከዚህ ካለው ከወቅታዊ ሁኔታ ጋር ነው። ምክንያቱም ቤተክርስቲያናችን ለእያንዳንዱ ችግር የራሱ የሆነ የጸሎት መፍትሄ አላትና ያንን ታሳቢ በማድረግ ነው እንግዲህ ያው እንዲታተም ያደረኩት። ነገራችን ላይ አሁን ስለዚህ ኮሮና ስለሚባለው እኔ እንኳን ያው ሳምባ ቆልፍ ብሎ ይቀለኛል እንዳል እንደምታዩ ያው ሳምባን ነው ሙሉ ለሙሉ በማጥቃት እስከ ሞት የሚያደርሰውና ይሄ ሳምባ ቆልፍ ወይም ኮሮና አሁን ባለንበት በዚህ በሰሞነ ህማማት ለቤተክርስቲያናችንም ለምእመናኑም እንዲሁም ደግሞ ለዓለምም ትልቅ ስጋት ፈተና ሞት የሆነ ነውና እንግዲህ ቤተክርስቲያናችን ያው በዚህ በመጣው ነገር አትሸበርም። ምእመኖቿን ተከታዮቿን የማረጋጋት ስራ ነው የምትሰራው። ምክንያቱም ለቤተክርስቲያን እንደዚህ አይነት የወረርሽኞች አዲስ አይደሉ። ለምሳሌ በቀላሉ እንደው ብናነሳ በቤተክርስቲያናችን ታላቁ መጽሐፍ በመጽሐፍ ቅዱስ ላይ ስለ ወረርሽኝ በሰፊው ተጽፏል። እንዲሁም በዳዊት በንጉስ ዳዊት ዘመነ መንግስትም እንግዲህ ዳዊት ህዝበ እስራኤልን ቁጥር ሳይባል ለመቁጠር ተነስቶ ቆጥሮ እግዚአብሔር ተቀይሞት 3 መቅሰፍት ከሰማይ አዘዘበት ከሶስቱ አንዱን እንዲመርጥ ባደረገው ሰዓት
ወረሽኝ መርጦ እንግዲህ በሱ ዘመን 70000 ሰው ወደቀ ይላል መጽሐፍ ቅዱስና 70000 ሰው እንደገደለ ወረሽኝ በመጽሐፍ ቅዱስ ላይ ተጽፏል። እንዲሁም ደግሞ በተለያየ ገር ለቅዱሳን بنመለከት ለምሳሌ መቂት ውስጥ የሚገኘው ወሎ ማለት ወሎ ውስጥ መቂት ወረዳ ውስጥ የሚገኝ ብዙዎች የሚያቆት አንድ ታላቅ ገዳም አለ። የአቡረ አሮን መንከራ የሚባል ታላቅ ገዳም አለ። እሳቸው እንግዲህ የነበሩበት ዘመን በተለይ በ13 73 እስከ 14 04 ዓመተ ምህረት ድረስ በዛ ገዳም ታላቅ ወረርሽኝ ተከስቶ በጣም የሚገርምሽ 1400 ሰዎች በዚህ በወረርሽኝ አልቀው ገዳሙ እስከ መዘጋት መናንያኑ እስከ መበተን ደርሶ ከ30 ዓመት በኋላ ነው እንደገና ገዳሙ ተከፍቶ አገልግሎት የሰጠና እንደውም አንዱ አንዱን መቀበር እስኪያቀተው ድረስ ሬሳ በሬሳ ላይ እስኪከመር ድረስ ብዙ ሰው ሞተ ብሎ የአቡነ አሮን ገርላቸው ይነግረናል። እንዲሁም ደግሞ የወለተ ጴጥሮስንም ገርል سنመለከተ ሷ በነበረችበትም ዘመን እንዲሁ በገዳሙ ላይ ትልቅ ወረርሽኝ ተከስቶ ብዙ ሰዎች እንደሞቱ ይናገራልና ሌሎችንም ገርላት بنመለከት እንዲህ ወረርሽኝ ብዙ ጊዜ ኢትዮጵያ ላይ የተከሰተ ብዙ እንግዲህ ሰው እንደገደለ የተለያዩ ታሪኮች አሉ። ወደ ታሪክም بنመጣ ባጼ ዘር ያቆብ ዘመነ መንግስት እንኳን በ14ኛው መቶ ክፍለ ዘመን እንደዚሁ እንግዲህ ወረርሽኝ እንደዚሁ ተከስቶ ብዙ ሰው እንዳለቀ የአጼ ዘር ያቆብ ድርሳን ይናገራልና ስለዚህ ቤተክርስቲያን ለወረርሽኝ አዲስ አይደለችም። ሲከሰት ህዝቦቹን ምእመናኑን ጸልዩ በማለት በማረጋጋት ይሄ ጊዜ ያልፋል። ምክንያቱም በዛን ዘመን የነበሩት እንግዲህ ሰዎች አሁን እንዳለ ነው እንደምታዩ ሳይኒታይዘር የለም መድኃኒት የለም ህክምና የለም ምንም በማይታወቅበት ዘመን የመጣው ወረርሽኝ እንደዚህ መቅሰፍት በጸሎት ነው እናያለፈው። ስለዚህ አሁን በእያለንበት ዶዘረኝነቱን መከፋፈሉን መባላቱን ትተን አሁን ይሄ የመጣው ወረርሽኝ እኛን ኦርቶዶክሳውያን ኢትዮጵያውያንን ብቻ ሳይሆን ዓለምን በሙሉ እንግዲህ እንደምታዩ ያሸበረ ያስደነገጠ ሁሉንም ከሰራ ነቅሎ ወደ ቤት እንግዲህ ከቶ በፍራት ያንቀጠቀጠ ያለ በሽታ ስለሆነ ይሄን ክፉ ጊዜ እናልፈው እንግዲህ በጸሎት ነው። ይሄ ዘመን የትንቢቱ መፈጸሚያ ጊዜ ነው ብለው የሚያስቡ ሰዎች አሉ። አሉ። ከዛም ጋር ተያይዞ ሐሰተኛ ነቢያቶችም አሉ። ሐሰተኛ ተንባዮች ምናምን ቀደም ብሎ እንደዚህ ታይቶኛል እያሉ የሚያወሩና ስለነዚህ ሐሳቦች ምን የሚሰጡት ናቸው? አዎ እንግዲህ አንዳንዶቹ አሁን ያለውን ይሄ የዓለም ላይ ተከሰተውን የኮሮና ቫይረስ ከዓለም ፍጻሜ ጋር የሚያገናኙ ብዙ ሰዎች አሉ። ብዙ የቤተ ክርስቲያን መምህራኖች አሉ። ይሄንን እንግዲህ እነሱ ያለ ምክንያት አይሉም። በዚህ በማቴዎስ ወንጌል ምዕራፍ 24 ቁጥር 3 ጀምሮ ጌታችን እንግዲህ ለቅዱሳን ሐዋርያት ያለም ፍጻሜ ምልክቱ ምንድነው ብለው በጠየቁበት ሰዓት እያንዳንዱን ምልክት ዘርዝሮ ከነገራቸው በኋላ አንዱ ቸነፈር ነው ያላቸው። እንግዲህ እኛ ቤተ ክርስቲያን አሁን ያለውን ይሄ ኮሮና ቫይረስ ምን እንለው በቤተ ክርስቲያን ቋንቋ ቸነፈር ነው የሚባለው። የአለቃ ኪዳነ ወልድም እንዲሁም ደግሞ ዘርጋው የተባለ ከፍተኛ መዝገበ ቃላት የቸነፈር የሚለውን ወረርሽኝ መቅሰፍት ተላላፊ በሽታ በማለት ነውና የሚገልጸው። ስለዚህ ይሄንን ከመጽሐፍ ቅዱስ በመነሳት አንዱ የዓለም ፍጻሜ ምልክት እንደሆነ የሚናገሩ አሉ። ግን የዓለም ፍጻሜኛ ሳንሆን እግዚአብሔር ብቻ ነው የሚያውቀውና እንደዚህ ሙሉ ለሙሉ ደምድመን ለመናገር ይከብዳል። ምክንያቱም ምእመናኑንም ማስደንገጥ ማደናበር ነው የሚሆነው። ግን ያው እንደምታዩ እኔ በራሴ በግሌ እይታ እንደምትመለከቹ በሽታው ከኤዥያ ነው የጀመረው አልፎ ተርፎ አውሮፓ ምራውያን ገብቶ እንደምታዩ በጣም በአስደንጋጭ ሁኔታ በሞት እየቀሰፋቸው ነውና የኃጢአታችንም የግፋችንም የበደላችንም ውጤት ነው ብዬ ነው ማስበው እንጂ እንደው የዓለም ፍጻሜ ምልክት ነው ብዬ በግሌ ለመቀበል ይከብደኛል። ምክንያቱም የዓለም ፍጻሜን ስናነሳ ኮሮናን ብቻ ለይተን አውጥተን ይሄ የዓለም ፍጻሜ ምልክት ነው ማለት አንችልም። ምክንያቱም እዛ እንዳልኩሽ ማቴዎስ 24 ላይ ያለው በሙሉ የተጻፈው ትንቢት ተፈጽሟል። ስለዚህ የዓለም ፍጻሜ መቅረቡ እንግዲህ ቆይቷል። አሁን የጌታ መምጣት ብቻ ነው እንጠባበቀው እንጂ ምልክቶቹ በሙሉ ተፈጽሟል። ይሄንን ግን በግል እንደው አይተሽ ለህዝብ ማስፈራሪያ ለመጠቀም ሳይሆን የራሳችን የበደል የውጤት ነው። ይሄንን እንደምታዩ ፈረንጆቹ እግዚአብሔር የለም ብለው ወደ ወቀታቸው ወደ ሳይንሳቸው አርልተው ፈጣሪን ክደዋል። የራሳቸውን የሥጋ ዕውቀት የሥጋ ጥበብ እየተከተሉ እና አሜሪካን ብትመለከቺ በቤተ መቅደሳቸው ወንድ ለወንድ ሴት ለሴት ይያጋቡ ግብረ ሰዶሙ ነፍስ መጣፋፋቱ ግድያው ስትመለከቺ ይሄ እግዚአብሔር መቼም ለመቅጣት ለማስተማር ያመጣው ነው ብዬ ነውና ማስበው። ሌላው ሰሞኑን እንግዲህ በጣም አነጋጋሪ ከሆኑ
ነገሮች ውስጥ አንዱ እነ እኔ ንግስት ነኝ ምናምን እያሉ እንደነ እህተ ማርያም ንግስት ነች ስንዱ አዎ እነሱ ስለነሱ ምን ይሰጡት? አዎ እንግዲህ ያው እንዳየሹ እኔ የራሴ የፌስቡክ ፔጅ አለኝ። ያንን ለአንድ ነገር ብቻ ነው የምጠቀመው ለማስተማሪያ። አንዳንድ ጊዜ እንዳልሹ የግለሰብን ችግር እዛ ላይ ለመጻፍ ብዙም አልፈለኩም ነበር፣ ግን ከጠየቅሽኛ አይቀር መመለስ ቀላሉ ነው። ምክንያቱም አንድ ሰው እግዚአብሔር ሳይቀባው እግዚአብሔር መቀባቱም ለህዝብ ሳይያሳውቀው ህዝቡም ሳይቀበለው ራሱን ንግስት ነኝ ንጉስ ነኝ ብሎ መሾም ይሄ እንኳን በቤተክርስቲያን በአለማይ እንኳን ስርዓት አይደለም። ንግስት ከሆነች እኛም ማምነንበት ቤተክርስቲያንም አምና የኢትዮጵያም ህዝብ አምኖበት በስርዓት እንዴ እነ ምኒልክ እኮ ነክሰዋል አረ እነ ጌጣይቱ ነክሰዋል። ስለዚህ ከመሬት ተነስተው አይደለም ህዝቡ በሚያቀው መልኩ ነው ነክሰው የኢትዮጵያ ህዝብ የተቀበላቸውና እንግዲህ መሬታችን አንግሳኛለች ንግስተ ነገስታት ብላኛለች ብላ እንግዲህ ብሶ ይከተላታል። ይሄ ትንሽ ለኔ ለመዋጥ እጅጉን ይከብደኛል። ከዚሁ ከንግስና ጋር ደግሞ በተያዘ መልኩ የምትናገራቸው ትንቢቶች ብዙ ሰው እንዲከተላት አርጓል፣ ግን አሁን ፈር የለቀቀ እየመጣ ነውና እንደውም ቤተክርስቲያናችን እቺን ሴት አንደበቷን ማዘጋት አደብ ማስገዛት አለባት። የቤተክርስቲያንን ስርዓት በጋሃድ እየጣሰች ቅዱሳን ጳጳሶቻችንን እየሰደበች ጥሩ መምራንን ያውገዘች ነውና ያለችው። እንዳየሽ እኮ ትንሳኤን አክብራለች። ይሄ አስበለታለችና እንግዲህ ኦርቶዶክስ መባል የለበትም ርትዕት ሃይማኖት ነው መባል ያለበት ብላ አባቶቻችን የጻፉት እኔና አባ ጊዮርጊስ ዘጋስጫ ድርሰቶች እዛ ላይ ልክ ነው። ርትዕት ሃይማኖት ናት፣ ቀጥተኛ ናት፣ እውነተኛ ናት። ግን ኦርቶዶክስ የሚለውን አልቀበልም በማለት ለብዙዎች የስተት መንገድ ሆናለችና እንግዲህ ከቤተ መንግስት እስከ ቤተ ክህነት ያለው ነው ጥርግርግ አርጋ እየተሳደበች ያለችውና ለብዙዎች የመሳቻ መንገድ ስለሆነች እንዶ ባይከተሏት ቃሏን ባይሰሙ ምእመናኑን መከራለሁ። እስቲ እንግዲህ ኢትዮጵያ ውስጥ የተለያዩ ሊቃውንቶች አሉ። ከነዛም ውስጥ አንዱ በተለይ ከኮሮና ጋር በተያያዘ እንግዲህ መፍትሄ አለን ብለው የነበሩ ምርጥ ሊቃውንቶችም አሉና የባህል ሕክምና በኢትዮጵያ እያደገ ነው ማለት ይቻላል? አይቻልም፣ አይቻልም። እንደውም እየተኮረኮመ ያለ ነው። ምክንያቱም ቤተክርስቲያናችን እኮ ባህረ ጥበባት ናት፣ ብዙ ጥበብ አለ። ለምሳሌ ለመንፈስ እና ለስጋ ደዌ በሽታ ለሆነ እኮ ቤተክርስቲያናችን ጸበል አዘጋጅታለች። እንደዛ ደግሞ ጎን ለጎን ደግሞ እኮ ለተለያየ ለደዌ ለበሽታ ለሆኑ ነገሮች ደግሞ ቤተክርስቲያናችን የራሷ ደግሞ ሌላ መንገድ አላት። ይህንን መንገድ ለሚከተሉ መድኃኒት ቀምሞ በቀላሉ ህዝቡ እንዲጠቀምበት እንዲድንበት የሚደረገውን መንገድ እንግዲህ የሚያኮላሹ ሰዎች አሉ። እንደው እንደዚህ አይነት እውቀት ጥበብ ያላቸውን ሰዎች ወደ ህዝቡ አውጥቶ ተረድቶ እንግዲህ መድኃኒቱ በቀላሉ ለሰው የሚደርስበትን መንገድ ቢያመቻቹላቸው ጥሩ ነው። ምክንያቱም እግዚአብሔር ለኖህ እኮ 318 እጽዋትን መድኃኒቶችን ገልጾለት ሁለቱን ከማርና ከወተት ታገኛለህ ብሎ ነግሮታል። ስለዚህ አሁን በቀላሉ ብዙ መድኃኒቶች አሉ፣ ግን በእኛ በባህል ህክምና ላይ እንግዲህ ከመንግስት ጀምሮ ከሊቃውንቱ ጀምሮ እምነት ስለሌላቸው እንጂ አሁን እንደምንሰማቸው ጥሩ ጥሩ የባህል ህክምና መድኃኒት ያላቸው ሰዎች አሉ። እንደው በቀላሉ ሊረዱት ይችላሉ። ዓለም እኮ ይሄ የሚኳትነው ያው መድኃኒቱን ለማግኘት ነው አይደለ? አግኝተናል ያሉትን ሰዎች ምን አለ ቢሰማቸው እና እድሉን ቢሰጧቸው እኔ መልካም ነው። ምክንያቱም እግዚአብሔር ራሱ አንድ የሰጣቸው ጥበብ ይህንን ህዝብ እንዲረዱበት ያመቻቸላቸው መንገድ ሊሆን ስለሚችል እንደው ቢረዷቸው መልካም ነው። ወደ እርሱ እንመለስና መምህር ሄኖክ እንግዲህ አገልግሎታቸው ምን ምን ላይ ነው? በመጽሐፍ እናቆታለን ማህበራዊ ድህረ ገጽን በመልካም ነገር ከሚጠቀሙ እዚያው ብዙ ተከታይ ካላቸው ውስጥ ይመደባሉ እና በምን በምን አገልግሎት ላይ ነው ያሉት? አሁን እንግዲህ በርዕሰ አድባራት መንበረ ጸሐይ እንጦጦ ማርያም እዛ በጥምቀትና ያው በስብከት ነው የማገለግለው። እንግዲህ ሙሉ ስራዬ ማለት በሚቻል ደረጃ የጥምቀት አገልግሎት ነው የምሰጠው። ባለኝ ደግሞ ክፍት ጊዜ የራሴ ቀን የተመደበልኝ አለ፣ በዛ ያው ትምህርተ ወንጌል ሰጣለሁ። ከዛ ጎን ለጎን ግን ያው ማህበራዊ ሚዲያ ፌስቡክን እጅጉን በጣም እጠቀማለሁ። እንደውም ጋሽ ማርቆስን እንደው እግዚአብሔር እድሜውን ያርዝመው፣ ለእኔ ፌስቡክ ራሱን የቻለ አንድ በቃ መድረክ ነው ለእኔ የስብከት አገልግሎት የምሰጥበት መድረኬ ነው። በዛ እንደምታየው ብዙ ሰው ከ120 ሺህ በላይ እንግዲህ ላይክ ያለው በሚሊዮን የሚቆጠሩ ሰዎች እንግዲህ ያነቡታል
እንግዲህ ፖስትሪቹን ያው መጽፋቸውን ነገሮች ሳይ ብዙ ሰዎች እንደሚያነቡት ያሳየኛልና እኔ ለመልካም ለህዝቡን ለማስተማሪያ ህዝቡን በመንፈሳዊት ለማነጽ እንዲሁም ደግሞ ከዚህ ከመናፍስት ጋር በተያዘ የመናፍስትና ዓለም ውጊያ እንዲያውቁ እንዲነቁ ለማድረግ የምጠቀምበት የራሴ ግል መድረኬ ነው ብዬ ነው ማስበው። ይሄ ትውልድ የታሰረ ትውልድ ነው ሲባል እንሰማለን። አዎ። ለምንድን ነው የታሰረው? ይሄ ትውልድ እንግዲህ በሁለት ነገር ታስሯል። አንደኛ በዚህ በመናፍስት በቁሙ የታሰረ እንግዲህ ሰው ያላወቀለት ሰው ያልተረዳለት እግዚአብሔር ብቻ የሚያውቀለት ትውልድ ነው። በሌላው ደግሞ እንግዲህ ህግ እግዚአብሔርን የማትጠብቂ ከእግዚአብሔር ህግ የምትርቂ ስትሆኚ ራስሽ የኃጢአት እስረኛ ነው እየሆንሽ የምትመጪውና በዓለማዊ ህይወት በኃጢአት ህይወት ታስረናል። እንዲሁም ደግሞ በዚህ በመናፍስቱ ዓለም ታስረናልና እንደው እግዚአብሔር ይፍታን ነው እንጂ የሚባለው ወጣቱ በተለይ በጣም ያሳዝንሻል። የዝሙት ህይወቱ ኢየሱስ ህይወቱ የመጠጡ የጭፈራውን ስትመለከቺ እንደው ምንድነው መጨረሻችን ሁላ የሚያስብል ነውና አንዳንዴ ሀገረ እግዚአብሔር በሆነች ሀገር ክርስትና ሃይማኖትን ተቀብላ በኖረች ሀገር ቅድስት ሀገር በተባለች ብዙ አጽመ ቅዱሳን ባረፈበት በተቀበረበት ብዙ ደጋጋ አባቶች በጸለዩባት በዚች ሀገር ላይ እንደው የሚሰራው ነገር ስትመለከቺ እግዚአብሔር እንደውም ታግሶናል። ብዙ ማዕትና መቅሰፍት እንደውም አላመጣብንም ብዬ ነው ማስበውና የታሰርንን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።